በዚህ አጋጣሚ አንዳንድ ነገሮችን ላንሳለን። አሁን ትላልቆቹ አዋጊ ተብሎ የተቀመጡት በየጊዜው ስማቸው የሚጠራ በኢትዮ ኤርትራ ጦርነት አይተናቸዋል። በኢትዮ ኤርትራ ጦርነት ለምሳሌ አሁን እንግዲህ በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው፣ በሌላ የሥራ ዘርፍ ነው የመጣው። አሁን የሰራዊት አዛዥ ነው የተባለው። በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። ቡሬ ለእኔ የተሰጠኝ ግዳጅ ከኔ ፊት ለፊት ያለው የኤርትራ ሰራዊት ክፍለ ጦሮች 8 ነበሩ፣ 2525ኛን ጨምሮ ማለት ነው። ለእኔ የተሰጠኝ ግዳጅ በዛ በኩል ማጥቃት ስለማንችል ይሄን 8 ክፍለ ጦር ለሶስት ቀን ማቆየት ነው። እኔ ያስቁት ደግሞ አንድ ክፍለ ጦርና አንድ ብርጌድ ነው። እዛ 8 ክፍለ ጦር ነው ያለው ልባር። አሁን እንግዲህ ይመስለኛል ያኔ እንደምናየው የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ ያሽከረከረ መጣና ጦርነት ጀመረ። ተጨፈ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ዛሬ አጋጣሚ ትንሽ ጉንፋን ቤቴ ስለያዘኝ ድምፄ ትንሽ ለየት ይላል። ሆኖም ግን አንድ እውነታ መናገር ስላለብኝ ነው። በአጋጣሚ ይሄ አሁን ባጫደበሌ የቀባጠረበት ቪዲዮ ቆርጬው ነው። ሙሉ ብታዳምጡት ያው ደም ያፈላል። ዝም ብላችሁ የውሸት ነገር መስማት መቼስ ያስጠላል። ሆኖም ግን ያው ትንሽ እንድትሰሙት ያደረግኩበት ምክንያት አለኝ። በተለቀቀው ቪዲዮ ስር ሙሉን ፌስቡክ ላይ ማለት ነው፣ እኔ ራሴን ኮሜንት አስቀምጬ አንድ ግለሰብ ሰድቦኝ ነበር እና ባጫደበሌን ዘ ሎየር ጄኔራል የሚል ኮሜንት አስቀምጧል። እኔ በሳቅ ነው የፈነዳሁት ሳነበው ማለት ነው። ምክንያቱም የባጫደበሌን ማንነት እኛ የቀድሞ ጦር አባሎች ነን የምናውቀው። ባጫደበሌ እንኳን ጄኔራል 10 አለቃነቱም ያው በቀድሞ ጦር የተሰጠው ነው። እሱን መቼስ እናጸናለታለን። መቼ አለቆቹ የሰጡት ነው እንግዲህ ምክንያት ይኖራቸዋል። ይሄ ጄኔራልነት አገሪቷ ላይ በጣም የተቀለደበት ማዕረግ በወታደራዊ ማዕረግ ያደገ ነገር ግን መከላከያ ሰራዊቱ ደግሞ በእውቀት ደረጃ ወይም በሙያ ደረጃ የሞተበት ዘመን ነው። በወያኔዎች የቀድሞን ሰራዊት ከፈረሱ በኋላ ማለት ነው። ምክንያቱም እንኳን ጄኔራልነት ምክትል መቶ አለቃ ለመሆን አንድ ሰው ጦር ትምህርት ቤት ገብቶ በደንበኛው ተምሮ ከዛ በኋላ እያንዳንዱ ማዕረግ 5 ዓመት እያገለገለ ነው ጄኔራል የሚደርሰው። ጄኔራል ለመድረስ ቢያንስ ከ25 ዓመት በላይ ማገልገል አለበት። ዝም ብሎ ቢሰጥ እንደ ዳቦ ወደላ የሚሰጥ ማዕረግ አይደለም። መቶ አለቃ ሳይቀር በክክትል መቶ አለቃ በእውቀት ደረጃ ያደገ በየአገልግሎቱ የተሰጠ ማዕረግ የጦር ሜዳ እውቀትን ደረጃ ከፍ ያደርገዋል። ከተማረው ትምህርት ብቻ ሳይሆን ቀስ በቀስ በሚያደርገው በእያንዳንዱ ማዕረግ የሚያደርገው ልምምድ። ለዛ ነው እኮ ዘ ሞር ዩ ስዌት ኢን ፒስ ዘ ለስ ዩ ብሊድ ኢን ዋር ብለው የሩሲያው ፌሊክስ ደርዘንስኪ የሚባል የሚሊተሪ አዋቂ ነው ይሄን የተናገረው። በሰላሙ ጊዜ ያደረግከው ከባድ ልምምድ በጥቂት መስዋዕትነት ድል ታደርጋለህ ወይም ታሸንፋለህ ለማለት ነው። አሁን እሱ የባጫደበሌ አለቆቹን ብሌም ያደርጋል። እነ ጻድቃንና ታደሰ ወረደ ወዲ ምናምን ይላል። ነገር ግን እውነትን የግድ መናገር ስላለብኝ ነው። እነዚህ አለቆቹ ወንበዴዎች ናቸው።
የትግራይ ወንበዴዎች ናቸው። ጻድቃን ከሁለተኛ ዓመት ዩኒቨርሲቲ አጼ ኃይለሥላሴ ዘመን አቋርጦ በረሃ የገባ ነው። ታደሰ ወረደም ቢሆን 12 ኮምፕሊት ካደረጉት ከጥንቶቹ ወንበዴዎች አንዱ ነው። እውነት መናገር ስላለብኝ ነው። ዓላማቸውን ባልደግፍም የትምህርት ባክግራውንዳቸው እውነቱን መነገር ስላለበት ነው። በአጫሉ በሌ ምን እንደተደረገለትና በደንብ የሚያውቀው ራሱ አብሮ የፌክ የትምህርት ማስረጃ የተሰራለት ኮሎኔል አበበ ገረሱ ከሰራዊቱ ከርቶ ኤርትራ ገብቶ ከዛና እዚህ እንግሊዝ ሀገር ነበር። ለንደን ላይ የተደረገለት ቃለ ምልልስ ስላለ ታዳምጡታላችሁ። ታሪካችሁ የሀገራችን ታሪክ ነውና ማዳመጥ አለባችሁ። ብዙ ጊዜ እንግዲህ የሀገራችን ሰዎች በመሰላቸትም ይሁን ምን ይሁን አላውቅም፣ ከኢትዮጵያዊነት ትግል ይልቅ የዘር ትግል ላይ ወያኔ የሚፈልገውን ነገር ነው እያደረጋችሁ ያላችሁት። ወያኔዎች የሚጠሉት ነገር ስልጣን ላይ ያሉት ሳይቀሩ ኢትዮጵያዊነትን አይፈልጉም። ያ ኢትዮጵያ ይላሉ በአፋቸው ሲያወሩት ትሰማላችሁ፣ ግን ኢትዮጵያዊነት ውስጣቸው የለም። አስተዳደራቸው ያው እንደምታዩት ነው። ከህወሓት በተረከቡት አይዲዮሎጂ ነው ኢትዮጵያን እያደቀቋት ያሉት። የሀገሪቱ የኦፊሻል ቋንቋ ያደገ ቋንቋ እንኳንስ በኢትዮጵያ ይቅርና በምስራቅ አፍሪካ ጎረቤት የኢትዮጵያ ጎረቤት ሀገራት አማርኛ ቋንቋ የሚነገርባት ሀገር የራሱ ፊደል ያለው እያለ የግድ ኦሮምኛ መማር አለባችሁ በኦሮምኛ መዘመር አለባችሁ የሚባል ነገር ያው ነገርን ነገር ያነሰዋልና ሰሞኑን የምንሰማው ነገር በጣም አስቀያሚ ነገር ነው። ኦሮምኛ ለኦሮሞ ብሔረሰብ ቋንቋ ነው። ኦሮሞን ይነጋገርበት። ሀገሪቷ ግን በአማርኛ ቋንቋ ነው ኦፊሻል ላንጉጅ የነበራት። ለምንድን ነው እንዲህ አይነት ነገር የተጀመረው የሚለውን በባላየ ማለት የለብህም። እያንዳንድ ኢትዮጵያዊ በሙሉ የሌላውን እንትን በሰው ጫንቃ ላይ መጫን አይቻልም። አማርኛ አንደኛ ነገር የአንድ ብሔረሰብ ቋንቋ አይደለም። ላስታዎች የፈጠሩት የጦር ሜዳ ቋንቋ የነበረ በኋላ ደግሞ የቤተ መንግስት ቋንቋ የሆነ እንጂ የአንድ ብሔረሰብ አይደለም። የአማራ ብለው የሚናገሩ አሉ። የአማራ ቋንቋ ግዕዝ ነው። አማራ ብላችሁ የምትጠሩት ግዕዝ ነው ቋንቋው። እኛ እናንተ አማራ የምትሉትን እኛ ክፍለ ሀገር ነው የምናውቃቸው። አማርኛ ስለተናገሩ አንድ አይነት ዲኤንኤ ያለው ህብረተሰብ አይደለም። ጎንደሬ፣ ጎጃሜ፣ መንዜ፣ ተጉለቴ ነው የሚባለው እና ያው ብሔራችን ኢትዮጵያ ናት። ብሔረሰብ ደግሞ ሁሉ አለው። መንዜ የራሱ ብሔረሰብ ነው። ጎንደርም የራሱ ብሔረሰብ ነው። ብሔረሰብ ነው የሚባለው። ብሔር ሀገር ነው እና ወደ ዋናው ርዕስ እንመለስና ባጫ ደበሌ የባድመን ጦርነት አስመልክቶ ሲለፈለስ ሰምታችሁታል። ያለ ችሎታው ጀኔራል ሾመውት እንደውም ወታደሮቹን ያስጨፈጨፈው እኔ እንደውም በደንብ የሰማሁት ጦር ግንባር ከነበረ ሰው አዲስ በፍላጎታቸው የተቀጠሩ ወጣቶችን ለፈንጂ ጠረጋ ተጠቅመውባቸዋል። እንዳለ ፈንጂ ላይ እንዲራመዱ የፈንጂ ማምከኛ ያደረጋቸው ባጫ ደበሌ ነው። አሁን አለቆቹ ብሬን ያደርጋል። እነርሱም አስጨፍጭፈዋል። ሆኖም ግን ኢንተርቪው ላይ ዝም ብሎ በባላዬ ያለፈው ነገር አለ። የመጨረሻ ተጨፍጭፎ ሲያበቃቸው በቃ አማራጩ የቀድሞውን ጦር ጀነራሎች መጥራት ነው ብለው ጀነራል ተስፋዬ ሀብተ ማርያም ከአየር ወለድ፣ ጀነራል ተጫነ መስፍን ከአየር ኃይል፣ ጀነራል ንጉሴ አዱኛ በቅርቡ ያረፉት ጀነራል በኃይሉ ክንዴ፣ እነዚህን ሁሉ ጠርተው ነው ሰክሰስፉል የሆኑት። እንደውም ሌሎቹ ከኮሎኔል በታች ያሉት እስከ ተራ ወታደር የቀድሞ ጦር አባላት የነበሩት አይ እኛ ራሳችን በራሳችን አደራጅተን የራሳችን አንድ ክፍለ ጦር እናቋቁም ሲሉ ያው ያኔ ተዋርዶ የነበረበት ሰዓት ስለሆነ ፈቀዱ። አስረኛ ክፍለ ጦር ብለው ራሳቸውን የሰየሙት የቀድሞ ጦር አባሎች አዲስ የተቀጠሩትን ወጣቶች ራሳቸው አሰልጥነው ራሳቸው በጾረና ግንባር ውስጥ ገብተው ነው ሻቢያን በደንብ አድርገው ወቅረው እስከ ማሬንቱ ድረስ ገብተዋል። በጀነራል ተስፋዬ ሀብተማርያም ደግሞ የተቀናጀው የፌክ ማሻንጉሊት የተሰራው ፓራሹት
ዛላምበሳ በኩል እንደዚሁ የማምታቻ ታክቲክ ተደርጎ ሰክሰስፉል የሆነ በሁለት ቀን እነሱ ሁለት ዓመት መከራ ያዩበትን ያንን ኦፕሬሽን በሁለት ቀን ውስጥ ውጊያው ኤርትራ ውስጥ ነበር በዛን ዘመን። ይሄ እንግዲህ ታሪክ ስለነበር ነው እንጂ አሁን የሚነሳ ጉዳይ ባይሆንም፣ ነገር ግን እነ ስሜነህ ባይፈርስ ምች አፍርሰውና እኔ ብዙ ጊዜ ሲናገር ሰማዋል። ይሄ ስሜነህ ባይፈርስ የሚባል ሰውዬ ወያኔ ነው። ይሄ ምንድን ነው ዋልታ ኢንፎርሜሽን ነው የምትሉት? ዋልታ ዋልታ ወይ ዋልታ የወያኔ ሚዲያ እኮ ነው። አሁንም ይሄ ሰውዬ በሚዲያ ላይ ሲቀበጣጥር እንደ ድራ ነገር አፉን ሲያሾል እኔ ስሰማ ደሜ ነው የሚፈር። በጣም ነው የምናደደው። እንደዚህ አይነት ለውጥ መጣ ከተባለ እኮ ናየየም ስልጣን መያዝ የለባቸውም። የኢትዮጵያ ሕዝብ በታገለው ስልጣን አለ ሄደው አሁን ፊጥጥ ያሉበት የምኒልክ ቤተ መንግስትን የኢትዮጵያ ሕዝብ በራሱ ምርጫ መንግስት ወይም ህዝባዊ መንግስት እስኪመሰርት ድረስ እውነታውን የግድ እየተናገርን ማለፍ አለብን። ህዝባችን በባላየ የሚያልፈውን እኛ መናገር አለብን። እና ዘ ሎየር ጀነራል ብሎ ኮሜንት የሰጠው ሰውዬ ኢንክሉዲንግ ስለ ባጫ ደበሌ የማታውቁ ግለሰቦች ይህንን እውነታ ማዳመጥ ግድ ይላቸዋል። እነ ባጫ ደበሌ ወደ ሰራዊት ወደ ቀድሞ ጦር ሲቀጠር የአምስተኛ ክፍል ተማሪ ነው። ከዛ ሌላ የሚያውቀው ነገር የለም። ነገር ግን እንዴት ተደርጎ የፌክ የትምህርት ማስረጃ እንድትሰራላቸው ከነሱ ወጥቶ ወይም ከርቶ የወጣው ኤርሚያስ ለገሰም ተናግሯል፣ በኢሳት ሚዲያ አስታውሳለሁ። ሌላው ደግሞ ይሄ ደንበኛው ሁኔታውን ውስጠ ሚስጥሩን የሚያውቀው ኮሎኔል አበበ ገረሱን እስኪ አዳምጡት። በባላ እያትለፉት አዳምጡት። የሀገራችሁ ታሪክ ነው። ኢትዮጵያ ለውጥ ያስፈልጋታል። ኢትዮጵያ ከዘረኝነት መዳፍ መውጣት አለባት። ትክክለኛ ምሁራን ቦታቸውን መያዝ አለባቸው። አመሰግናለሁ። መልካም ቀን፣ መልካም ምሽት። ኮሎኔል አበበ ገረሱ ቃለ ምልልስ ይቀጥላል። አዳምጡ ወገኖች። ለመማር ጥረት ማድረጋቸው በጣም ጥሩ ነገር ነው። እንደ ቀና ነገር አየዋለሁ። ግን ከዛ ውስጥ የሚያሳስበው ደግሞ የምዘናው የማርክ አሰጣጣቸው ስርዓት እንዴት ነበር? አሁን ስለ ፈተና አሰጣጣት ፈተናዎች ላይ ማትሪክ በሚወስድበት ጊዜ ይህንን በመሳሰለ ጉዳዮች ላይ ያለው ኢንዱስትሪ እንዴት ነበር የሚመዝነው? ማትሪክ ልክ አስረኛ አልቆ አስራ ሁለተኛ ቆሞ በአስረኛ ይሰጣል ተብሎ በመሀል ተቋርጦ ነበር። ማትሪክ በአስራ ሁለተኛ እና በአስረኛ መካከል ተቋርጦ በነበረ ጊዜ ጀኔራሎች፣ አሁን ያሉት የወያኔ ጀኔራሎች በሙሉ እዛን ጊዜ ስድስተኛ፣ ሰባተኛ፣ ገና ስምንተኛ እየደረሱ ነበር። አስረኛ መደረሱ እና ምን ተደረገ ከትምህርት መምሪያ የሚባል አለ፣ ትምህርትና ስልጠና መምሪያ መከላከያ ውስጥ ያለው ትምህርትና ስልጠና መምሪያ። እዛን ጊዜ ታደሰ ወረደ ነበረ። ታደሰ ወረደ ከትምህርት ሚኒስቴር ጋር ተነጋግሮ ምን ያደርጋሉ፣ እነዚህ ጀነራሎች ለብቻቸው ማትሪክ እንዲሰጣቸው የአስራ ሁለተኛ ክፍል ማትሪክ ተዘጋጅቶ ቁሟል። በሀገሪቷም የአስራ ሁለተኛ ክፍል ማትሪክ ተዘጋጅቶ ይሰጣቸው ተባለ። ከዛ ዝግጅት ተደርጎ ሁሉም አስረኛ የደረሰውም ስድስተኛም ስምንተኛም ያለው ሁሉም ጀነራሎች ተሰብስቦ የት ይወሰዳሉ? ሙሉጌታ ቡሊ ሆለታ፣ ሆለታ ይወሰዱና እዛ ከትምህርት ሚኒስቴር ማትሪክ ተዘጋጅተው ይሰጣቸዋል። እነ ባጫ ደበሌም ያሉበት ነው። ባጫ እዛን ጊዜ ራሱ ሃይስኩል አልጨረሰም ብቻ ሳይሆን ሃይስኩልም አልገባም። እነ ሳሬ መኮንን ነበረ። ሳሬ ልክ ዘጠነኛ ክፍል ገብቶ ኢትዮ ኤርትራ ጦርነት እንደተጀመረ አቋርጧል፣ አልተማረም። ብዙዎቹ እንደዛ ዘጠነኛ የገቡ አስረኛ የገቡ ሌላው ሰባተኛ ስምንተኛ እና አበባ አይነቱ ደግሞ ስምንተኛ ያሉ ሁሉ ተሰብስቦ ግንቦት ሃያ ማን ነው አየለው መካዳሚ ሄዱና ወረቀት ተዘጋጅቶ ይሰጣቸዋል። እንግዲህ ፈተናው ማትሪክ ነው። ትምህርት ሚኒስቴር የሚያዘጋጀው የኢትዮጵያ ውስጥ የሚሰጠው የመጨረሻ ፈተና ለዩኒቨርሲቲ ለከፍተኛ ትምህርት ተቋም የሚያስገባው
ፈተና ያገሪቷ ብቻኛ ሱኑ አንተቶ ያድሏቸዋል። እዛ መሃል ኮሎኔሎችም አሉ ጀነራሎችም ዝቅ ያሉ ሜጀር ጀነራል ብርጋዴር ጀነራል ምናምን ስለነበሩ አሁን ፈተናው ተሰርቶ ነው የመጣው ከራሱ ከትምህርት ሚኒስቴር መልሱ ተሰርቶ ሁሉ መጥቶ ብቻ ስማቸውንም እነሱ ይጻፉ ከዛው ተጽፎ ይምጣ አልታወቀም እና ለኮሎኔሎቹ 8.36 3.4 ተሰጣቸው ለጀነራሎቹ በሙሉ 3.8 አሁን ይሄንን ዶክተር ተጣለ አሁን 3.8 በማጥቂ ያገኙ ሰዎች አሉ ስማቸውን ተጣቀሰ ሳሪ መኮንን አንደኛ ሳሪ መኮንን 3.8 ወድማጅን ኢብራሂም ያስመላሽ የሆነ ማንድስ መሰረተ ልማት ሚኒስትር ዴታ ያለው ሜጀር ሌተና ጀነራል መሰለኛው ነው ያለው እሄ እነዚህ ሁለቱ አብርሃ አረፈ ብዙዎቹ ጀነራሎች በዛን ጊዜ አሁንም ያሉ ጀነራሎች በሙሉ ሄዶ ነበሩ 3.8 ኮሎኔሎቹ ደግሞ ነግርማ ወዶ ምናምን የመሳሰሉት አንድ ኦሮሞም ገብቶ ተፈት ግርማ ወዶ ሰባተኛ እየተማረ ነበር ራሱ ኮሎኔል ነው እሱ ሄዶ 3.6 ነው ያገኘው እሱ እንግዲህ ለልክ እንደማረጋቸው ነው ተዋረድ ነው በተባበረው እንደማረግ ነው ማርክ መስለ ተዋረድ ነው ማርክ የተሰጣቸውና አሁን እዛ እንግዲህ ነጥቡን ተከፋፍሎ ወጡ አሁን ማስተርስ ዶክተሬት ምናምን ባጫው ማስተርስ አሎ ሳሬም አሎ ሁሉም አላቸው ሳሞራም አሎ እንግዲህ ተምሮ ሳይሆን ይሄ እንደዚህ አይነት የማርክ ደላና የማርክ ክፍፍል ልክ እንደ ሀፍት ክፍፍል ኢትዮጵያ ውስጥ ሀፍት እየዘረፉ እንደሚወስዱ አይነት ፈተናውም ትምርቱንም እየዘረፉ ወስዶ ነው ማስተርስ ዶክተሬት ምናምን አለም ብሎ ግን በትምህርቱ ውስጥ እንደው ባለፉበት ጊዜ ውስጥ የትምህርቱ በመጀመሪያ ደረጃ እንደው ማርክ በጃይ ሁኔታ መስገቱ ተሰርቶ ነበር የመጣው ነው ምትለኝ አሁን ጥያቄው ወይስ የጥያቄው መልስ ነስጣቸው ተሰርቶ ነው የመጣው ለጀነራሎቹ ተሰርቶ ነው የመጣው ለሁሉም ተሰርቶ ነው የመጣው አንዳንድ ዝቅ ያሉ የገቡ አሉ ለህክምና ምናምን አጋጣሚ ወልዶ ምናምን ሀኪሞች 10 አለቃ 50 አለቃ ምናምን የገቡ አሉ ሻምበሎች ለነሱ አንዳንድ ነው የተሰጣቸው አንድ ወይ ከእንግሊዘኛ ሙሉ ተሰርቶ ተሰጥቷቸዋል ወይ ከሂሳብ ሙሉ ተሰርቶ ተሰጥቷቸዋል ሌላውን ለራሳቸው ነው የሰሩት የጀነራሎቹ የኮሎኔሎቹ ግን ተሰርቶ ነው የመጣ በቃ እነሱ ወረቀቱን ጠብቆ ባጫ ምን አለ ከዚህ ወጥቶ አንድ ሰው ይሄን ነገር ከተናገረ ወዮላችሁ ባጫና ወድመድን ኢብራሂም መላሽ ይሄን ለትራጀል አዎ ይሄ ነገር ከዚህ ወጥቶ ማንንም ሰው ከተናገረ በራሱ ላይ እርምጃ ወሰደ ነው ብሎ ነው ተናግሮ ይወጣና ፈተናው ሲሰጥ ካሜራማኖች ሄዶ ነበሩ ከመከላከያ እነዚህ ቪዲዮ እንትን የሚቀዱት ወይ መከላከያ ጋዜጠኞች አሉ እና ተከለከሉ እንዳይገቡ ተከለከሉ ምክንያቱም የሚሰራው ለማ ወረቀት ተቀብሎ ነዛስ ዝምጽቆ ወጣት ብቻ ነውና ስሙ አንዳንድ ሰው መቀባት ነው ማትሪክ ላይ ስም ሲጻፍ እሷም ስለምታሳስተው ፈተናውን ይዞ የመጣ አስተማሪ ነው ስሙን ብቻ እየጠየቀ ስፔሊንጉን ራምን ብሎ ጽፎ ይጻፈላቸው ነው መስለኝ እንጂ ነባጫ አሁን እሱን በትክክል ጽፋለው ይ አላስቦ እና ስሙን ተጽፎላቸው ነው የተሰጣቸው መሰረት በማድረግ ነው ዛሬም በተለይ ደግሞ በአንዳንድ መጽሐፎች የማይገኙ አይነት ልምዶችን ልናገኝ እንችላለን ብዬ በማሰብ ኮሌጅ አበበ ገረሱን ጋብዣለሁ ለመጣል በጣም አመሰግናለሁ ስለጋበዝከኝ እኔ በጣም አመሰግናለሁ እና እውነቴን ነው በትምህርት በመጽሐፍ ብቻ የሚገኙ የሚመስላቸው ሰዎች አሉ ወይም ደግሞ ብቻብን ሰው ይገነዘባል ትምህርት አብዛኛው ትምህርት ቤት እና ሰዎች ያሉ ትልቁ ትምህርት ቤት ህይወት ነው ይባላል ትልቁ ዩኒቨርሲቲም ህይወት ነው ይባላል እና ከህይወት መማር ነው ትልቁ ነገርና አንተ በማናገር ጊዜ የሚገርሙ አይነት የህይወት ተሞክሮች ያለህ ሰው አድርጌ አይቻለሁና እኔ እንደተማርኩበት ሁሉ አድማጮቼም ተመልካቾቼም
ይደሰት ብራል ቢየ ገማሩ ማማን ጋበስኩና እንደ ትንሽ ብትነግረኝ እንደው በተለይም ከህወሓት ሰራዊት ውስጥ የገባህበት ሁኔታ እዛ ውስጥ በተለይ ትምህርት ቤት ውስጥ በነበራችሁበት ጊዜ ከወይዘሮ አዜብ መስፍን ጋር አብራችሁ የተመራችሁ መሆኑን ነግረኝ ነበርና ከዛ ጀምረን ያለፍኩበት ነገር ብትነግረኝ። ጥሩ ያለፍኩበት ነገር ብዙ ነው እና ከየት ልጀምር ከየት እንደምጀምር ምናልባት ከትምህርት ቤት ትጀምርልኝ ይቻላል። እና እንግዲህ ግንቦት 20 የሚባል ትምህርት ቤት አዳሪ ትምህርት ቤት ነበር ወያኔ ያቋቋመው። ምንድነው የወያኔ ሰዎች ትምህርት አልነበራቸውም። መቼ ነበር ይሄ? 1987 እንደ አበሻ ነው መጀመሪያው የተጀመረው ቦርዲንግ ስኩል ብሎ አቋቁሞ በሁለተኛ ዓመት ይመስለኛል እና ይህ ትምህርት ቤት ወታደሮቹ ትምህርት የላቸውም እና ከበረሃ የመጣው ገበሬ ነው። የህወሓት ሰራዊት እንደሚታወቀው ሁሉም ገበሬ ነው ማለት ይቻላል። ዛሬ ዶክተር፣ ፕሮፌሰር ምናምን የሆኑ ነው ያሉት። በዛን ወቅት በ1983 አብዛኛው የሰራዊቱ አባል አዛዦች የነበሩ ከጻድቃን እና እስዬ በታች ያሉት ሰዎች ምንም ትምህርት የላቸውም። አንዳንዱ አራተኛ፣ አንዳንዱ ስድስተኛ፣ አንዳንዱ አምስተኛ፣ አንዳንዱ ሶስተኛ፣ አንዳንዱ ምንም የለው። አሁን እነዚህን ለማብቃት ተብሎ ምን አደረጉ? ቦርዲንግ ስኩል ብሎ ቆሬ አካባቢ አዲስ አበባ ውስጥ ትምህርት ቤት አቋቁሞ ነበሩ። ያ ትምህርት ቤት የመጀመሪያ ሲጀምር ነው እኔም እዛ የገባሁት። ትምህርት ቤቱ እዛው ነው። ሁለት ዓመት ከአስረኛ ከዘጠነኛ እስከ አስራ ሁለተኛ ሁለት ዓመት ብቻ ነው የምትማረው። ከዘጠኝ እስከ አስራ ሁለት ሁለት ዓመት ብቻ ነው የምትማረው። ከወደክ ትባረራለህ፣ ወደ ክፍል ትመለሳለህ። ያውም ደግሞ አንድ ደረጃ ቀንሰህ ነው የምትመለሰው። ሻምበል ከሆንክ ወደ መቶ አለቃ ትወርዳለህ። መቶ አለቃ ማን ነው? ሻለቃ ከሆነ ወደ ሻምበል ትወርዳለህ። እሱም እንዴት ነው ግምገማው? ከእንትን ጋር ነው እዛ ጋር መውደቅ። ከአብዮታዊ ዲሞክራሲ አስተሳሰብ ሰውዬው ተምሮ ሰራዊቱን ለማገልገል አይደለም የመጣው፣ ዝም ብሎ ነው የመጣው ተብሎ ስትወድቅም ስትመለስ ትባረራለህ ወይ ደግሞ ትቀንሳለህ። በዛ ሂደት ውስጥ ነው እና አዜብ የታምራት ሚስት ሙሉ አዜብ የመለስ ሚስት ከኛ ጋር ተምራለች። እነ ካሳ ተክለማርያም ከነ ኳርቴር አሁን ምስራቅ አዛዥ ያለው ብዙዎቹ የወያኔ አዛዦች እዛ ሲማሩ ነበር። በኋላ እነ ወድቤቴ የሚባለው ምስራቅ እዝ ለአስተዳደር ምክትል ግርማይ ኃይለስላሴ ግርማይ ነው የሚባለው። እነዚህ በሙሉ እዛ ውስጥ ገብቶ ነው እንግዲህ ገብቴን ነው የተቀጠቀጥ ነው ማለት ይቻላል። ትምህርቱ ትምህርት አይደለም፣ ውይይት ነው፣ ፖለቲካዊ ውይይት ነው። ጋዜጣ ይመጣል፣ ትኩረት የሚባል በጋዜጣ ላይ ትወያያለህ፣ ቀን ቀን ትማራለህ። ትንሽ ጎበዝ ከሆንክ እነዚህ ምንም የማይገባቸው ሰዎች በየጥላው ስር በየቤቱ እየወሰድክ ታስተምራቸዋለህ። እነሱን ካላስተማርካቸው ትባረራለህ። ምክንያቱም ግለኛ ነህ አንተ ራስህ ዩኒቨርሲቲ ለመግባት ነው የመጣው አገር ማን ነው ሰራዊቱን ለማገልገል ስላልሆነ ጎበዝ ተማሪዎች እነዚህ ደንቆሮ ወደ ኋላ የቀሩትን ደንቆሮዎቹን መደገፍ ብቻ ሳይሆን በያገኘው እረፍት ሮጦ ይሄዳሉ። ደከመኝ እንኳን ካለ ችግር ስለሚመጣበት ማታም አይተኙም። እና ኳርተር በዛን ጊዜ ኳርተር የሚባለ አብርሃ ወልደማርያም ሌተና ጀነራል የሆነው አሁን ምስራቅ እዝ አዛዥ እና እግሩን ውሃ ውስጥ ነክሮ ነው የሚያድሩ። እንቅልፍ እንዳይዞ ምንም ትምህርቱ ስለማይገባው እግሩን ውሃ ውስጥ ነክሮ ያድራል። ፈተና